ሰላም ተነስልን የተከብራችሁና የተወደዳችሁ ተመልካቾቻችን ከፕራይም ሚዲያ ፕራይም ዜናችን ነው ጀምሯል። የሰዓቱን ዜና ወር እናንተ ማድረሰው ቆም ነገር ተስፋዬ ነኝ። በለቱ ፕራይም ዜናችን ከሀገር ውስጥና ከባህሩ ማዶ ያገኘናቸውን ዜናዎች ከስፖርት ከቢዝነስ እንዲሁም ከአየር ሁኔታ ትንበያ ጋር አዋስተን ወር እናንተ መናገር ቢሆናል። እስከ ዜናችን ፍጻሜ ድረስ የተከታተላችሁን አብራችሁን ትቆዩ ግብዣችን ነው። ፕራይም ዜናችንን በሀገር ውስጥ መረጃዎች የምንጀምር ይሆናል። ፕሬዚዳንት ሳህለወርቅ ዘውዴ በበይነ መረብ የሚካሄደውን በትምህርት የወደፊት ጉዞ ላይ ያተኮረ ዓለም አቀፍ ውይይት ማስጀመራቸው ተሰምቷል። ፕሬዚዳንት ሳህለወርቅ ዘውዴ በሊቀመንበርነት የሚመሩት ዓለም አቀፍ ኮሚሽንን ወክለው በዱባይ አዘጋጅነት በሚካሄደው ትምህርት ላይ ያተኮረ የበይነ መረብ ውይይት ላይ ሪፖርት አቀርበዋል። ሪፖርታቸውም የፊታችንን በጋራ እንሰራለን የሚል ይዘት ያለው ትምህርትና ማህበረሰብ ላይ ያተኮረ ጽሑፍ በበይነ መረብ ማቅረባቸውን ከማህበራዊ ትስስር ገጻቸው ያገኘነው መረጃ ያመለክታል። ፕሬዝዳንቷ ሁላችንም የውይይቱ ተሳታፊዎች በትምህርት ላይ አካታችና ዘላቂነት ያለው ተሐድሶና ለውጥ ለማምጣት የጋራ ራዕይ ይዘን የበኩላችንን ለመወጣት ቁልፍ ሚና አለን ብለዋል። አሸባሪው ህዋት ወልዲያ ዩኒቨርሲቲ ላይ ከፈጸመው ዝርፊያ በተጨማሪ በቀረው ንብረት እንኳን ስራ እንዳይጀምር አድርጎ አውድሞታል ሲሉ የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትር ገዱ አንዳርጋቸው ተናግረዋል። ሚኒስትሩ የሽብር ቡድኑ ከፍተኛ ውድመትና ዝርፊያ ያደረሰበትን ወልዲያ ዩኒቨርሲቲንም መጎብኘታቸው ታውቋል። ወራሪው የህዋት ሽብር ቡድን የዘረፈውን የዩኒቨርሲቲውን ንብረት ጭኖ ሲወስድ ወሰድ ያልቻለውን ደግሞ አገልግሎት እንዳይሰጥ አድርጎ አውድሞታልም ተብሏል። አቶ ገዱ የዩኒቨርሲቲው ውድመት የሽብር ቡድኑ አባላት መንግስትን ወይም ፖለቲከኞችን ሳይሆን ህዝብና የህዝብ የሆነን ሁሉ ከማጥፋት የማይመለሱ መሆናቸውን ያሳየ ነውም ብለዋል። አሸባሪ ቡድኑ ወልዲያ ዩኒቨርሲቲን ጨምሮ በደረሰበት ሁሉ የፈጸመው ውድመትና ዝርፊያ ቆሜለታለሁ የሚለው የትግራይ ህዝብንም ሲያሳፍርበት የሚኖር ጥፋት መሆኑን ነው የተናገሩት። በዚህ ደረጃ በህዝብ ላይ የከፋ ጥላቻ ከተጠናወተው የሽብር ቡድኑ ተግባር ለቀጣይ ትምህርት መውሰድ ይገባል ያሉት አቶ ገዱ ዩኒቨርሲቲው ከቀደመው በተሻለ ሁኔታ መልሶ ይገነባልም ብለዋል። በአንድ ሚሊዮን ወደ ሀገር ቤት ዘመቻ ኢትዮጵያውያን ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ሲመጡ ንቁ ተሳትፎ የሚያደርጉባቸው የተለያዩ መርሃ ግብሮች መዘጋጀታቸው ተገለጸ። ከታላቁ ወደ ሀገር ቤት ጉዞ ጥሪ ጋር በተያያዘ ሚስዮኖች ያከናወኑ ባሉት ተግባራት ላይ የበይነ መረብ ውይይትም ተካሂዷል። በውይይቱ የውጭ ጉዳይ ሚኒስትር ዴታ አምባሳደር ቡርቱካን አያኖም ጥሪው የታለመለትን ዲፕሎማሲያዊ ማህበራዊና ኢኮኖሚያዊ አላማዎች ማሳካት ይችል ዘንድ ሚስዮኖች ከብሔራዊ ኮሚቴ በወረደላቸው እቅድ መሰረት ስካውን ካደረጉት እንቅስቃሴ በተጨማሪ ፈጠራና ቴክኖሎጂ መር የሆነ ቅስቀሳና አላማውን የማስተዋወቅ ስራ ማካሄድ እንዳለባቸው ማስገንዘበዋል። ከተናጥላዊ ድጋፍ በተጨማሪም የወደሙ የትምህርት የጤና ተቋማትን ለመገንባትና ለመጠገን እቅድ ያላቸው ዲያስፖራዎችን ማበረታታት፣ አዳዲስ ሐሳብ እንዲያመጡ ደግሞ ቅስቀሳ ማድረግ ከሚስዮኖቹ የሚጠበቅ መሆኑንም አብራርተዋል። የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ዶክተር መሐመድ እንድሪስ ከዲያስፖራው የሚነሱ ጥያቄዎችን ለመመለስ እየተሰራ መሆኑን አንስተው በስካሁኑም ሂደትም ከቪዛ ጉምሩክና የአየር ትራንስፖርት ጋር በተያያዘ ለቀረቡ ጥያቄዎች ምላሽ መሰጠቱን ገልጸዋል። በተያዘ ዜናም የጠቅላይ ሚኒስትሩን ጥሪ ተከትሎ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ቤት ሲገቡ ያለምንም የጸጥታ ስጋት እንዲስተናገዱ የከተማ አስተዳደሩ የሰላምና ጸጥታ ቢሮ ተቀዳሚ ስራ መሆኑን ገልጿል። አዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ በጸጥታ ሁኔታ ላይ ከክፍለ ከተማ አመራሮችና ባለድርሻ አካላት ጋርም ውይይት አካሂዷል። ሰላምና ጸጥታን በማስከበር ተግባር አመርቂ ውጤት ለማስመዝገብ እይታን ከፍ ማድረግ እንደሚገባም በውይይቱ ተመላክቷል። ህዝቡም በዚህ ረገድ ከጸጥታ አካሉ ጋር ተቀናይቶ እንዲሰራ ወጥ የሆነ ህዝባዊ ዝግጅቶች ይደረጋሉም ተብሏል። በአዲስ አበባ የጸጥታ ሁኔታን ከማረጋገጥ አኳያም የጥፋት ኃይሎች አዝማሚያን በመመዘን እኩይ ዓላማን ማክሸፍ እንደሚያሻም በውይይቱ ተጠቁመዋል። ይህንን መሰረት ባደረገው የጸጥታ ኃይል ጥረት በርካታ ወንጀሎችን መቆጣጠር መቻሉም ተነስቷል። እንዲሁም በመታወቂያ አሰጣጥ ዙሪያም የአስቸኳይ ጊዜ አዋጁን
ትእዛዞች መሰረት ያላደረጉ የአሰራር ክፍተቶች መስተዋላቸውም ተጠቁሟል። የንግዱ ማህበረሰብ ኢትዮጵያውያንን ወደ ሀገር ቤት መግባታቸውን አስተካክሎ ከሚያደርገው የዋጋ ጭማሪ ሊታቀብም ይገባል ነው የተባለው። በታሪክ ትርክቶች ላይ ያሉ ብጅታዎችን በማጥራት ኢትዮጵያውያንን ወደ አንድ የለውጥ መስመር ለማምጣት የሙራንን ሚና ማሳደግ እንደሚያስፈልግ የሰላም ሚኒስትር የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስትር ዴታ አቶ ታየደ እንዳ ተናግረዋል። ሰላም ሚኒስትር ከሐዋሳ ዩኒቨርሲቲ ጋር በመተባበር በብሔራዊ መግባባት ላይ የሙራን ሚናን በተመለከተ አውደ ጥናት ማካሄዷል። በመድረኩም የመክፈቻ ንግግር ያደረጉት አቶ ታየደ እንዳ ኢትዮጵያ የጎድላት ነገር ባይኖርም ያላትን በማቀናጀት ወደ ለውጥ መሄድ እንደቸገራትም ገልጸዋል። ሚኒስትር ዴታው ሀገር ብሔራዊ መግባባትን ለማጎልበት የሰላም ፖሊስ ረቂቅ ተዘጋጅቶ የሐሰብ ግብአት ለማሰባሰብ ውይይት እየተደረገ እንደሚገኝ ገልጸው አሁን ከከፍተኛ የትምህርት ተቋማት ጋር እየተደረገ ያለው ምክክርም እዚሁ አካል እንደሆነ አስረድተዋል። ለዘመናት የተከመሩ የኢትዮጵያ ችግሮችን በመፍታት በመግባባት ላይ የተመሰረተ ጠንካራ ሀገረ መንግስት ለመገንባት የሊቃን ሚና ማሳደግ እንደሚገባም ተገልጿል። የሐዋሳ ዩኒቨርሲቲ ፕሬዝዳንት ዶክተር አያኖ በራሶ ከፍተኛ የትምህርት ተቋማት የብዝሃነት መገለጫ መሆናቸው ለሚፈልገው ብሔራዊ መግባባት ትልቅ አበርክቶ እንደሚኖራቸው ገልጿል። ዘገባው የኢቢሲ ነው። ባለሀብቶች ከልግስና ባለፈ በክልሉ የኢንቨስትመንት አማራጮች ላይ ሊሰማሩ ይገባል ሲሉ የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ተናገሩ። ርዕሰ መስተዳድሩ ይህንን ያሉት የኢትዮጵያ ኢንቨስትመንት ኮሚሽን በአፋር ክልል መዋለ ንዋያቸውን ለማፍሰስ ከተዘጋጁ ባለሀብቶች ጋር ውይይት በተደረገበት ወቅት ነው። አፋር ባለሀብትን ብቻ ሳይሆን ሀገርንም መጥቀም ይችላል ያሉት ርዕሰ መስተዳድሩ ባለሀብቶች የተጎዱትን ከመደገፍ ባሻገርም በክልሉ መዋለ ንዋያቸውን እንዲያፈሱ ጥሪ አቅርበዋል። የኢትዮጵያ ኢንቨስትመንት ኮሚሽን በበኩሉ በጦርነት የተጎዳውን ኢኮኖሚ በፍጥነት ለመጠገን የኢንቨስትመንት ዘርፉን መደገፍ አለበትም ብለዋል። የኢንቨስትመንት ኮሚሽን ለሊሴነሜ በዚሁ ጊዜ በአፋር ክልል የሚያለሙ ባለሀብቶች ንብረታቸውን በሚጠበቅ እንግዳ አክባሪ ህብረተሰብ መሃል የሚሰሩ መሆናቸውን ጠቅሰው ለምርት ማጓጓዣነት የሚያገለግለው የጅቡቲ ወደብም ትልቅ እድል መሆኑን ገልጸዋል። በሌላ በኩል ኮሚሽኑ በሀገር ውስጥ ብቻ የተመረቱ 16 ሚሊዮን ብር ምግብና የምግብ ነክ ድጋፍ ለክልሉ ለተፈናቀሉ ዜጎችም አበርክቷል። በአፋር ክልል 1.3 ሚሊዮን ሰዎች በአሸባሪ ህወሓት ወረራ የተጎዱ ሲሆን ከ300 ሺህ በላይ ህዝብ ከአካባቢው ተፈናቅሏል ሲል የዘገበው ኤፍቢሲ ነው። በአሸባሪው ህወሓት ወራሪ ቡድን ከተፈናቀሉት ውስጥ እስካሁን ከ313 ሺህ በላይ ወገኖች ወደ ቀያቸው መመለሳቸውን የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን አስታወቀ። የኮሚሽኑ የህዝብ ግንኙነት ኃላፊ አቶ ኢያሱ መስፍን ብርኑ በወረራ በቆየባቸው አካባቢዎች ከ2.3 ሚሊዮን የሚበልጥ ህዝብ ከቤት ንብረቱ በማፈናቀል ለከፋ ችግር እንዲጋለጥ ማድረጉን አስረድተዋል። ከ7 ሚሊዮን የሚበልጡ የህብረተሰብ ክፍሎች ደግሞ አካባቢያቸውን ሳይለቁ በሽብር ቡድኑ ምክንያት ለተለያዩ ችግር ተዳርገው መቆየታቸውንም አመላክተዋል። በአሁኑ ወቅት ግን አካባቢዎቹ ነፃ መውጣታቸውን ተከትሎም በደብረ ብርሃን፣ ሞጣም፣ መካነ ሰላም፣ ባህር ዳር፣ እብናት ጨምሮ በ7 ጊዜያዊ መጠለያ ጣቢያዎች ከዘመድ አዝማድ ከህብረተሰቡ ጋር ተጠግተው የቆዩ ተፈናቃይ ወገኖች ወደ ቀያቸው ለመመለስ እየተሰራ መሆኑን ተናግረዋል። እስካሁንም በተደረገው ጥረት 163 ሺህ ተፈናቃዮችን መንግስት ትራንስፖርት በማመቻቸት ከ150 ሺህ የሚበልጡትን ደግሞ በራሳቸው መመለሳቸውን አስታውቋል። ዘገባው የኢዚያ ነው። በመተከል ዞን ዳንጉር ወረዳም ህወሓት ያሰማራቸውን ተላላኪዎችና ሽፍቶች የሚፈጥሩትን ጫና ሸሽተው የነበሩ 100 የጉምዝ ማህበረሰብ አባላት በዛሬው ዕለት ወደ ወረዳ ማዕከል እንዲገቡ መደረጉ ተነግሯል። በዞኑ የሚንቀሳቀሱ የህወሓት ተላላኪ ኃይሎች የጉምዝ ማህበረሰብን ከወንድም ህዝቡ ጋር የነበረውን አብሮነት በማሻከር እርስ በእርስ እንዲጠራጠሩ በማድረግ ያልተገባ ጫና በመፍጠር ቀበሌያቸውን ለቀው ለበርካታ ወራት ጫካ ሸሽተው መቆየታቸውም ተገልጿል። በጥፋት ኃይሎቹ ተጽዕኖ በጫካ ውስጥ የነበሩ የአይፓፓ፣ አዛርቲ፣ ክትሊ፣ ደቡህ ኮክልና ጊጺ ቀበሌ ነዋሪ የሆኑ
100 የጉምዝ ማህበረሰብ አባላት በወረዳ ማዕከል እንዲጠለሉ ተደርጓል ነው የተባለው። የዳጉር ወረዳ ዋና አስተዳዳሪ ብርሃኑ ክንፉ በአሸባሪው ህዋ ተላላኪ ግፍና በደል ለተጎዱት የስለ ልቦና ምክር በመስጠት መረጋጋትን ለማምጣት የጋራ ጥረት ይጠይቃል፣ ጥላትን መደበቂያ ማሳጣትም ይኖርብናል ብለዋል። ወደ ማዕከል የተመለሱ ዜጎች በበኩላቸው የጥፋት ኃይሉ ባደረሰባቸው ተጽዕኖ ለመሸሽ መገደላቸውን በጫካ ቆይታቸው ለራብና ለበሽታ መደረጋቸውንም ገልጸዋል። ሌሎች ወገኖቻቸውን ከጥፋት ቡድኑ ጫና ራሳቸውን በማላቀቅ ወደ ወረዳ ማዕከል እንዲመጡ ተመላሽ የጉምዝ ማህበረሰብ አባላት ጥሪ አቀርበዋል። የጉምዝ ብሔራዊ ምክር ቤት አፈጉባኤን ጨምሮ የዞንና የወረዳ አመራሮች አቀባበል ማድረጋቸውን ከቤንሻንጉል ጉምዝ ክልል ኮሙኒኬሽን ያገኘነው መረጃ ያመለክታል። ፕራይም ዜናችን ከፕራይም ሚዲያ አሁንም እንደቀጠለ ነው። አሁን ደግሞ ከባህር ማዶ ዳገኘናቸው መረጃዎችን እንሰዳችሁ። በቅድሚያም ሊቢያን እናገኛለን። የሊቢያ ፕሬዝዳንታዊ ምርጫ ላልተወሰነ ጊዜ መራዘሙ ተገለጸ። ምርጫው ዛሬ እንደሚካሄድ ቀነ ገደብ የተያዘለት ቢሆንም በጸጥታ ስጋት ምክንያት እንዲራዘም ተወስኗል። የሀገሪቱ ምርጫ ኮሚሽን ሮብለት እንዳስታወቀው በዛሬው ቀን ይካሄዳል የተባለው ምርጫ በሀገሪቱ እንደራሴዎች ኮሚቴ ጠያቂነት መራዘሙ ተነግሯል። እንደራሴዎቹ ከዚህ በፊትም ቢሆን ምርጫው በዛሬው ዕለት ማካሄድ እንደማይቻል ሲያሳስቡ ቆይተዋል። ምርጫው እንዲራዘም ካደረጉት ምክንያቶች መካከል አንዱ የጸጥታ ሁኔታ አሳሳቢ መሆንና የእጩ ምዝገባ ላይም ቅሬታ መኖራቸው ነው ተብሏል። ሊቢያን ለብዙ ዓመታት የመሩት መሐመድ ጋዳፊ እንደ ኢሮፓያን አቆጣጠር በ2011 ከስልጣን መነሳታቸውና መገደላቸውን ተከትሎ ሀገሪቷ የከፋ ቀውስ ውስጥ መግባቷ ይታወሳል። የተባበሩት መንግስታት የምዕራብ ሀገራት መሪዎች በአሁኑ ምርጫ የሊቢያ ችግር ይቀረፋል ብለው እንደሚያምኑም ተመላክቷል። ሊቢያ እምቅ የነዳጅ ሀብት ያላትና ወደ አውሮፓ ሀገራት ለማስተላለፍ ዋነኛ መስመር በመሆኗ ተፈላጊ ሀገር ያደርጋታል ሲል ዘገባውን ያደረሰን ቢቢሲ ነው። ቻይና የአሜሪካን የንግድ የበላይነት በመክታት የዓለም ኢኮኖሚ መሪ ሀገር ትሆናለች ሲሉ የሩሲያው ፕሬዝዳንት ቭላድሚር ፑቲን አስታወቁ። የሩሲያው ፕሬዝዳንት ቭላድሚር ፑቲን የአውሮፓውያኑ 2021 ዓመተ ምህረት መጠናቀቅ አስመልክቶ በአመቱ በተከናወኑ ጉዳዮች ዙሪያ ከዓለም አቀፍ ሚዲያዎች ጋር 4 ሰዓት የፈጀ ቆይታን አድርገዋል። በዚህ ወቅት ፕሬዝዳንት ፑቲን በሚቀጥሉት 30 ዓመታት ቻይና በሁሉም የኢኮኖሚ ዘርፎች ላይ በአሜሪካ ላይ ብልጫ እንደምትወስድ ገልጸው አሜሪካ በፋይናንስና በንግዱ ዘርፍ ያላትን የበላይነት ታጣለችም ብለዋል። አሁን ያለው የቻይና ምጣኔ ሀብት ከአሜሪካ የመግዛት አቅም በልጧል ያሉት ፑቲን እንደ አውሮፓውያን አቆጣጠር 2035 እስከ 2050 ድረስ በሁሉም የኢኮኖሚ መለኪያዎች መመዘኛ ቻይና የአሜሪካን የበላይነት በመክታት የዓለም ኢኮኖሚ መሪ ትሆናለችም ብለዋል። ይህን እውነታ ለመሸፈን ምዕራባውያኑ እየሰሩ እንደሚገኙም አመልክተው የዚህ ማሳያውም በ2022 የቤጂንግ የበጋ ኦሎምፒክ ላይ ላለመሳተፍ በሰብአዊ መብቶች ተቆርቋሪነት ስም ዘመቻ እያካሄዱ ነው ሲሉ አብራርተዋል። ይህ ዘመቻ ተቀባይነት የሌለው የተሳሳተ አካሄድና የቻይናንና ሕዝቧን እድገት ለማገድ የሚሞከር እንቅስቃሴ ነውም ብለዋል። ፕራይም ዜናችን ይህንን ይመስል ነበር። እየተከታተላችሁን አብራችሁን ስለነበራችሁ እናመሰግናለን። ከቀሪው የፕራይም ሚዲያ ፕሮግራሞች ጋር መልካም ጊዜን እየተመኘን እኛ ከወዲሁ ተሰናበትን። ቸር ምሽት።